Burkina Faso's president, Paul Henri Damiba, conditionally resigned on Sunday, traditional and religious leaders said, following a coup last week. The West African bloc, ECOWAS, has strongly condemned Friday's military coup in Burkina Faso, the second this year. It is said that the coup was misplaced as the country was making progress to return to civilian rule in 2024. ይህ ለዓለም መገናኛ ብዙሃን የተፈጠረላቸው ትልቅ ድል ይመስላል። መገናኛ ብዙሃኑ በአፍሪካ አንድ ጉዳይ ሲከሰት ሙሉ ትኩረታቸውን አፍሪካ ላይ አድርጋሉ። በጋጣሚው ደግሞ የጉዳዩን አስፈላጊነት ምን እንደሆነ ያልገባቸው ዜጎች ደግሞ አደባባይ በመውጣት ስሜታቸውንም ያንጸባርቃሉ። እውነታው ደግሞ የአፍሪካ ሀገራት ከዚህ ችግር መውጣት አለመቻላቸው ነው የሚያስገርመው። በአፍሪካ የችግሮች ብዛት ተነግሮ የሚያልቅ አይደለም። በሀገሪቱ በርካታ ቀዳዳዎች ከመኖራቸው የተነሳ ስኬቶች መኖራቸውም ያጠራጥራል። ቀዳዳ የበዛባቸው የአፍሪካ ሀገራት የትየለሌ ቢሆኑም እንደ ቡርኪና ፋሶ ያለ ግን ጥቂት ነው። ሀገሪቷ ብዙ ፈተናዎች ያስተናገደች ትገኛለች። ሽብርተኝነት፣ ድህነት፣ የሰላም እጦት ዋነኛ ጉዳዮች ቢሆኑም መፈንቅለ መንግስት ደግሞ ከሁሉም የባሰ ጠባሳ እያሳደረባት ይገኛል። የፖለቲካ ተመራማሪዎች መዝገበው እንደያዙት ከሆነ ባለፉት 70 ዓመታት በጠቅላላው 205 መንግስታትን በኃይል ለመገልበጥ የተደረጉ ሙከራዎች ነበሩ። የፖለቲካ ተመራማሪዎች የሆኑት አሜሪካውያኑ ፖልና ክላይተን መፈንቅለ መንግስት ስኬታማ ነው የሚባለው ለሰባት ቀናት ያክል መቆየት ከቻለ ነው ይላሉ። እስካሁን በአፍሪካ 105 ያልተሳኩና 100 የተሳኩ መፈንቅለ መንግስቶችን ተካሂዷል። ምራብ አፍሪካዊቷ ሀገር ቡርኪና ፋሶ ሰባት የተሳኩ መፈንቅለ መንግስቶችን በማስተናገድም በቀዳሚነት ትገኛለች። በርግጥም አፍሪካ ከፍተኛ ቁጥር ያለው ወታደራዊ መፈንቅለ መንግስቶችን አስተናግዳለች። ነገር ግን በኃይል የሚደረጉ የመፈንቅለ መንግስቶች ለውጦችም እየቀነሱ እንደሆነ መረጃዎች ያመለክታሉ። ከ1960 እስከ 2000 ባሉት 40 ዓመታት ውስጥ የተካሄዱ የመፈንቅለ መንግስት ሙከራዎች መጠን በሚገርም ሁኔታ ተመሳሳይ ነው። በዚህም በየ10 ዓመቱ 40 የሚጠጉ የመፈንቅለ መንግስት ሙከራዎች ተደርጓል። ከዚህ በኋላ ግን ቁጥሩ በከፍተኛ ሁኔታ ቀንሷል። በ2000 የመጀመሪያ 10 ዓመታት ውስጥ 22 ሙከራዎች የተደረጉ ሲሆን ባለንበት 10 ዓመታት ውስጥ ግን ቁጥሩ 17 ደርሷል። ሀገራቱ ነጻ ከወጡ በኋላ የገጠማቸውን አለመረጋጋት በመጥቀስም የመፈንቅለ መንግስቱ አሃዙ ብዙም የሚያስደንቅ እንዳልሆነ ጆናታን ፓውል ይናገራል። የአፍሪካ ሀገራት ድህነትና የተዳከመ ኢኮኖሚ የመሳሰሉ ለበርካታ መፈንቅለ መንግስቶች መፈጠር አመች የሆኑ ሁኔታዎች ናቸው ይላል። በተጨማሪም አንዲት ሀገር አንድ መፈንቅለ መንግስት ካስተናገደች ሌሎች መፈንቅለ መንግስቶችን ተከትለው መከሰታቸው የተለመደ እንደሆነም ነው በመሁራኑ የተገለጸው። በምዕራብ አፍሪካ ሀገሮች ባለፉት 2 ዓመታት ውስጥ 4 መፈንቅለ መንግስቶችን አስተናግዷል። ይህም በምዕራብ አፍሪካ ለሚገኙ 15 ሀገሮችን ይዞ ለተመሰረተው የምዕራብ አፍሪካ ኢኮኖሚ ማህበረሰብ ወይም ኢኮዋስ ፈተናን አስከትሏል። የቀጠናው አገር ህዝቦችም በአካባቢው በተደጋጋሚ በተፈጸሙ ወታደራዊ መፈንቅለ መንግስት ምክንያት ስጋት ውስጥ ከመግባታቸው ባለፈም በኢኮዋስ ላይም ያላቸውን አመኔታ እየተሸረሸረ እንደመጣ አልጀዚራ አስነብቧል። ኢኮዋስ በቡርኪና ፋሶ በአንድ ዓመት ጊዜ ውስጥ ለሁለተኛ ጊዜ እንደዚሁም በጊኒና በማሊ አንዳንድ ጊዜ የተካሄደውን ወታደራዊ መፈንቅለ መንግስት በመቃወም በሀገሮች ላይ በከፊል ማዕቀብ ጥሏል። የኢኮዋስ እርምጃ በምዕራባውያኑ ዘንድ ድጋፍ ቢያገኝም መፈንቅለ መንግስት በተከናወነባቸው አገሮች ህዝቦች ግን ተቃውሞ እየገጠመው ነው። ለዚህም እንደ ምክንያትም ከትላንትና በስቲያ በቡርኪና ፋሶ የኢኮዋስን እርምጃ በመቃወም የተደረገው ህዝባዊ ሰልፍ አንድ ማሳያ ነው። በስምንት ወራት ልዩነት 2 መፈንቅለ መንግስቶችን ያስተናገደችው ቡርኪና ፋሶ በአገሪቱ ዲሞክራሲያዊ ምርጫ የሚደረግበት ጊዜ ዘግይቷል በሚል በኢኮዋስ የተጣለባትን የንግድ፣ የየብስና የአየር ትራንስፖርት ገደብም ተቃውሟል። በትረስልጣኑን የያዙት መሪዎች ህዝቡን ከጥቃት መታደግ አልቻሉም፣ ሽብርተኛ ቡድኖች እየተፈለፈሉ ነው የሚሉ ትችቶችም የቀረበባቸው ዳምቢያም ቢሆኑም ስልጣናቸው ለመልቀቅ ወስነዋል። ስልጣናቸው የሚለቁት በገዛ ፍቃዳቸው ሳይሆን ከደረሰባቸው ወታደራዊ ወከባ ጋር በተያያዘ ነው ይላል የአፍሪካ ኒውስ ዘገባ። በመፈንቅለ መንግስት ስልጣን ጨብጦ የነበሩትና ባለፈው አርብ ከስልጣን በመፈንቅለ መንግስት የተባረሩት የቡርኪና ፋሶ ወታደራዊ መሪ ከስልጣን ለመውረድ መስማማታቸውም ተነግሯል። የቀድሞውን ወታደራዊ መሪ ሌተናል ኮሎኔል ፖል ኤነሪ ዳምቢያ ራሳቸውን የሀገሪቱ አዲስ መሪ አድርገው ያወጁትም ካፒቴን ኢብራሂም ትራውሬ ቀድመ ሁኔታዎች ማስቀመጣቸውንም ተናግሯል። ይህ ዜና የተሰማው የቀድሞ የሀገሪቱ መሪ ሌተናል ኮሎኔል ዳምቢያ
እንደመሸጉበት በተነገረው የፈረንሳይ ወታደራዊ ሰፈር ላይ ጥቃት ከተሰነዘረ በኋላም ነው ተብሏል። አርብ የተደረገው መፈንቅለ መንግስት በዘንድሮ ዓመት ለሁለተኛ ጊዜ የተደረገ ነው። ሁለቱም መፈንቅለ መንግስት ሲፈጸሙ እንደ ምክንያት የቀረበው ጉዳይ በአገሪቱ ያሉት መሪዎች በአገሪቱ ጸጥታን ማስከበር አልቻሉም የሚልና ከእስላማዊ ታጣቂዎች ጋር በተያያዘም ያለውን ችግር ለመፍታት አልቻሉም በሚል ነው። የቡርኪና ፋሶ መንግስት የሀገሪቱን ከ60% በታች ያለ ግዛት ብቻ የሚቆጣጠር ሲሆን እስላማዊ ታጣቂዎች እያደረሰ ያለውን ጉዳትም እየከፋ እንደሄደ ባለሙያዎች ይናገራሉ። የአፍሪካ ህብረት በሀገሪቱ በአውሮፓውያኑ ሐምሌ 2023 ህገ መንግስቱን መሰረት ያደረገ አመራር ወደ ስልጣን እንዲመጣም ጠይቆ ነበር። የዚህ ጥያቄ መነሻ ያደረገው በመፈንቅለ መንግስት የተባረሩትን የቡርኪና ፋሶ መሪ ህገ መንግስታዊ አይደሉም በሚል የምዕራብ አፍሪካ የኢኮኖሚ ማህበረሰብ ወይም ኢኳስ የደረሰበትን ስምምነት ተከትሎ ነበር። ኢኳስም ቀደም ብሎ በሀገሪቱ የሲቪል አመራር ለማምጣት ጥረት የደረገ መፈንቅለ መንግስት መከናወኑ ተገቢ አይደለም ሲልም ኮንኖት ነበር። በቀድሞ የወታደራዊ መሪ ሌተናል ኮሎኔል ዳምቢያ በቀጥታ የተሰጠ መግለጫ ባይኖርም የሃይማኖትና የማህበረሰብ መሪዎች ግን ሰውየው ከስልጣን ለመውረድ ሐሳብ ማቅረባቸው ተናግሯል። ከፍተኛ የሰውና የንብረት ጉዳት የሚያስከትል ግጭት ለማስቀረት ስልጣን ለመልቀቅ መወሰናቸው መሪዎቹ ተናግሯል ሲል የፈረንሳይ የዜና ወኪልም ዘግቧል። ጨምረውም ሌተናል ኮሎኔል ዳምቢያ ከስልጣን ለመውረድ 7 ቅድመ ሁኔታዎች ማስቀመጣቸውንም ተናግሯል። ይህም ለጥበቃቸው ዋስትና እንዲሰጣቸው፣ በርቅ ሂደቱ ላይ እንዲሳተፉና በሁለት ዓመት ውስጥም የሲቪል መንግስት በሀገሪቱ እንዲቋቋም የደረሰው ስምምነት እንዲፈጸም ማረጋገጫ ይሰጠኝ የሚለውን ያጠቃልላል። በመፈንቅለ መንግስት ስልጣን የያዙት ሌተናል ኮሎኔል ዳምቢያም ከሳቸው በፊት የነበሩትን ፕሬዝዳንት ሮች ካቦሬ በሀገሪቱ ስጋትነቱ የጨመረ የመጣውን የእስላማዊ ታጣቂ ጉዳይ አያያዝ አልተሳካላቸውም በሚል በተያዘው የፈረንጆቹ ዓመት ከስልጣን አስወግደዋቸዋል። በዚህ ሳቢያም በሀገሪቱ ያሉ በርካታ ዜጎች ደህንነት ሳይሰማቸው ቆይቷል። በሀገሪቱ የእስላማዊ ታጣቂዎች እንቅስቃሴ ብቅ ያለው በአውሮፓውያኑ 2015 ሲሆን በሺዎች የሚቆጠሩ ሰዎች ህይወት እንዲያልፍና ከ2 ሚሊዮን በላይ ለሚሆኑ ከቤት ንብረታቸው እንዲፈናቀሉም ምክንያት ሆኗል። ቡርኪና ፋሶ ነፃነቷን ካገኘችበት ከአውሮፓውያኑ 1960 ወዲህ 8 መፈንቅለ መንግስት ተካሂዶባታል። ከዚህ በኋላም ቢሆን በሀገሪቱ ምን እንደሚከሰትም አይታወቅም። ከመፈንቅለ መንግስቱ ጀርባ የፈረንሳይ እጅ መኖሩን በእርግጠኝነት የሚናገሩ የሀገሪቱ ፖለቲካ በቅርበት የሚከታተሉ ሰዎች ይመሰክራሉ። ፈረንሳይ በቀጠናው ያላትን ተሰሚነት መልሳ ለማግኘት ብዙ ጉድጓድ የቆፈረች ስለመሆኑም ይናገራሉ። ሀገሪቷ በማሊ የነበራት ቆይታ ካበቃች በኋላ ወደ ጎረቤት ቡርኪና ፋሶ አይኗን ማማተሯ ብቻ ሳይሆን መሽጋ እንዳለችም ነው የተነገረው። ለዚህም ማሳያ የሚሆነን መፈንቅለ መንግስት አድርገው በትላንትናው ዕለት እርሳቸው ላይ መፈንቅለ መንግስት የተደረገባቸው ዳምቢያም መሽገው የነበረው በፈረንሳይ ኤምባሲ መሆኑን ትልቅ ማሳያ ሊሆን ይችላል ይላሉ እነዚህ ሰዎች በምክንያት ያቀረቡት ጉዳይ። በቀጠናው መፈንቅለ መንግስት እንዲበራከት ምክንያት ነው የተባለው ኢኳስ አንዱ ለሀገራት መፈረካከስ አንደኛው ምክንያት ነው። በዋና ከተማዋ ኡጋዱጉ በተጨማሪም በተለያዩ ከተሞች በተካሄዱት ሰላማዊ ሰልፎች ኢኳስ ይውደም፣ ኢኳስ ይውደም የሚል መፈክር ይዘው መታየታቸው አልጀዚራም ዘግቧል። ቀጠናው ለመፈንቅለ መንግስት አዲስ ባይሆንም ከቅርብ ዓመታት ወዲህ እየታየ ያለው ወታደራዊ መፈንቅለ መንግስት በህብረተሰቡ ዘንድ ድጋፍ ማግኘቱን ኢኳስ ላይ ያለውን እምነት እየተሸረሸረ ስለመምጣቱ ማሳያ እንደሆነ በባማኮ የሴኩሪቲ ስተዲስ ተቋም ከፍተኛ ተመራማሪ የሆኑት ኮኔ ይናገራሉ። በቅርቡ በተለያዩ የምዕራብ አፍሪካ ሀገሮች የተካሄዱት ወታደራዊ መፈንቅለ መንግስቶች ተቀባይነት አግኝተዋል። ይህም ህዝቡ በሲቪል የፖለቲካ ልሂቃን ላይ ያለውን እምነት እየተሸረሸረ መምጣቱና የፖለቲካ መሪዎች መውደቃቸውን ያመላክታልን ብሏል። ኢኳስ በአባል አገሮቹ ውስጥ ወታደራዊ አስተዳደር እንዳይስፋፋ በየጊዜው በአገሮች ላይ ማዕቀብ ቢጥልም አገሮች ቀስ በቀስ በወታደራዊ አስተዳደር ስር እየገቡም ይገኛሉ። ለዛም ይመስላል ቡርኪና ፋሶ ይህንን አባዜ እግር በግር እየተከታተላት